ጤና ይስጥልን የተከበራችሁና ተወዳጆቻችሁ የአማራ ሚዲያ ማዕከል ተከታታዮች፣ የዕለተ ቅዳሜ ህዳር 27 ቀን ዕለታዊ ዜናዎችን ይዘን ቀርበናል። ከዕለታዊ ዜናዎች ጋር አብራችሁ ቆይታ የማድረገው አባይ ዘሩ ነኝ። አርዕስተ ዜናዎቹን አስቀድማለሁ። የመላው ኢትዮጵያ አንድነት ድርጅት መያድ ተቀዳሚ ሊቀመንበር አቶ አብርሃም ጌጡ ባልታወቁ አካላት የግድያ ሙከራ እንደተደረገባቸው አስታወቁም። የወልቃይት ጠገዴና የጠለምት የአማራ ማንነት አስመላሽ ኮሚቴዎች በጋራ ከደባርቅና ከአካባቢው ህዝብ ጋር ምክክር ሊያደርጉ መሆናቸው ተገለጸ። የትግራይ ዲሞክራቲክ ፓርቲ የመጀመሪያ ጉባኤውን በአዲስ አበባ እያካሄዱ መሆኑ ተነገረ። አሁን ዜናዎችን በዝርዝር እንመለከታለን። የመላው ኢትዮጵያ አንድነት ድርጅት መያድ ተቀዳሚ ሊቀመንበር አቶ አብርሃም ጌጡ ባልታወቁ አካላት የግድያ ሙከራ እንደተደረገባቸው አስታወቁም። የመላው ኢትዮጵያ አንድነት ድርጅት መያድ ተቀዳሚ ሊቀመንበርና የውጭ ጉዳይ ኃላፊ አቶ አብርሃም ጌጡ እንደገለጹት ህዳር 25 ቀን 2012 ዓ.ም ምሽት 12 ሰዓት ተኩል አካባቢ በመኪና ለመግጨት ሙከራ ተደርጎብኛል ብለዋል። በአቶ አብርሃም ላይ የግድያ ሙከራ የተደረገው በአዲስ አበባ ጆሞ ሚካኤል መንገድ በማቋረጥ ላይ ሳሉ ሲሆን አንድ ታርጋ ቁጥር የሌለው ነጭ ፒካፕ መኪና መስመሩን ስቶ በመምጣት ከቆመ ተሳቢ ጋር አጣብቆ ለመግጨት ሙከራ እንደተደረገባቸው ነው የገለጹት። አቶ አብርሃም መስመርህን ጥሰ በመምጣት ልትገጨኝ ነው ወይ በሚል ሾፌሩን እየጠየቁ ባሉበት ቅጽበት ቀድመው የተዘጋጁ የሚመስሉ በግራና በቀኝ በኩል የመጡ አራት የወንጀሉ ተባባሪዎች ይዘው በቦክስ ለመምታትና በድንጋይ ጥቃት ለማድረስ ካደረጉት ሙከራ በከፍተኛ ራስን መከላከል መትረፋቸውን ለመረዳት ተችሏል። አቶ አብርሃም ጌጡ እንዳሉት መኪናው ታርጋ የሌለው መሆኑና መንገድ ካቋረጥኩ በኋላ መስመሩን ስቶ በመምጣት ከቆመ መኪና ጋር አላትሞ በመግጨት ለመግደል የታሰበ ነበር ነው ያሉት። ድርጊቱ የተፈጸመው በተቀነባበረ ሴራ መሆኑን ሲያስረዱም ከተቃጣብኝ የመኪና አደጋ መትረፌን ያዩ ቀድመው የተደራጁ ነፍሰ ገዳዮች በቦክስና በድንጋይ ለመግደል ካደረጉት ያልተሳካ ሙከራ ተረድቻለሁ ብለዋል። በመጨረሻም በአካባቢው የተለያዩ ሰዎች መምጣታቸውን ተከትሎ ታርጋ የሌለው መኪና የያዘው አሽከርካሪና ጉዳት ለማድረስ ሙከራ ያደረጉ ተባባሪዎች ያመለጡ መሆናቸው ነው የተገለጸው። ፒካፕ ያዘው አሽከርካሪም በለቱ በአካባቢው ሲንቀሳቀሱ በነበሩ ሌሎች 3 የመያድ አመራሮች ላይ መንገድ በመዝጋት ክትትልና ትንኮሳ ሲያደርግ እንደነበር ጨምሮ አስረድተዋል። አቶ አብርሃም ራሳቸውን ለመከላከል ባደረጉት ጥረት ልብሳቸው ከመቀዳደዱ ውጪ በአካላቸው ላይ ብዙም ጉዳት እንዳልደረሰባቸው የገለጹ ሲሆን ይህን የግድያ ሙከራ ያደረጉ አካላት ከዚህ አሳፋሪና አስነዋሪ ድርጊታቸው እንዲቆጠቡ ማሳስበዋል። በተመሳሳይ ከሰሞኑ በደቡብ ኢትዮጵያ የመያድ የዞን አመራር የሆኑት አቶ ገልገሎ ኮይታ በሞተር ብስክሌት እንዲገጩ በመደረጉ የሕክምና ክትትል እየተደረገላቸው መሆኑንም ተጠቁሟል። አቶ ገልገሎ ኮይታ ማለትም በ1997 ዓ.ም ተቋሚ በመሆናቸው ብቻ በትህነግ ህወሓት ታጣቂዎች በ7 ጥይት የተገደሉት የወይዘሮ አማረች ገላኒ ባለቤት መሆናቸው ነው የተገለጸው። መያድ ከቅርብ ጊዜ ወዲህ እያደረገው ያለው እንቅስቃሴ ያላስደስታቸው አካላት በከሰረ የወንጀል ተግባር ሊሰማሩ እንደሚችሉ የጠቆመው ፓርቲው ካሁን በኋላ በእንደዚህ አይነት ድርጊት ፈጻሚዎች ላይ ፓርቲው አስፈላጊውን ህግ እርምጃ እንደሚወስድ ነው ያስጠነቀቀው። የወልቃይት ጠገዴና የጠለምት አማራ ማንነት አስመላሽ ኮሚቴዎች ከደባርቅና ከአካባቢው ጋር በጋራ ምክክር ሊያደርጉ መሆናቸውን ገለጹ። የወልቃይት ጠገዴና የጠለምት አማራ ማንነት አስመላሽ ኮሚቴ ነገ እሁድ ህዳር 28 ቀን 2012 ዓ.ም ከደባርቅና ከአካባቢው ጋር በህወሓት ስለተወሰዱት የወልቃይት ጠገዴ የአማራ ግዛቶችና በአማራዊ ማንነት ዙሪያ እንደሚመክሩ ነው የገለጹት። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴና የጠለምት አማራ ማንነት አስመላሽ ኮሚቴም ህዳር 28 ቀን 2012 ዓ.ም ደባርቅ ከተማ ላይ በትግራይ ነጻ አውጪ ግንባር በኃይል ስለተያዙት የዘር ማጥፋት እየተፈጸመባቸው ስለሚገኙት የወልቃይት ጠገዴና የጠለምት አማራዎችን ጉዳይ በተመለከተ ውይይት መድረክ አዘጋጅተዋል። ኮሚቴዎቹ ማንኛውም በህወሓት በኃይል ስለተያዙት ግዛቶች የሚቆረቆር በማንነት ስለሚሰቃየው የወልቃይት ጠገዴ የአማራ ህዝብና ስለቀጣይ የትግል አቅጣጫዎች ለመምከር የሚፈልጉ ወገኖች ሁሉ በመድረኩ እንዲገኙ በክብር የጠሩ መሆናቸውን ገልጸዋል። የትግራይ ዲሞክራቲክ ፓርቲ የመጀመሪያ ጉባኤውን በአዲስ አበባ እያካሄደ መሆኑ ተነገረም። ትግራይ ዲሞክራቲክ ፓርቲ የመጀመሪያ የምስረታ ጉባኤውን በማካሄድ ላይ ይገኛል። በጉባኤው ከሁሉም የትግራይ ክልል ዞኖችና ወረዳዎች የተውጣጡ የህብረተሰብ ተወካዮችና የፓርቲው አመራሮች እየተሳተፉ መሆኑ ነው የተገለጸው። የትግራይ ህዝብ እንደ ሌሎች ብሔር ብሔረሰቦችና ህዝቦች ተጠቃሚና ተሳታፊ እንዲሆን እንዲሁም ጠንካራ ኢትዮጵያን ለመፍጠር ቢታገልም የህወሓት ባለስልጣናት የትግሉን ዓላማ ለግል ጥቅማቸው እንዳዋሉት ፓርቲው ገልጿል። በመሆኑም ይህን ተግባር በጽኑ እንደሚቃወም የገለጸው ፓርቲው በሐሳብ ትግል ለማሸነፍ እንደሚሰራ ነው ያስታወቀው። የፓርቲው ሊቀመንበር ዶክተር አረጋዊ በርሄም ከአባላቱ ለሚነሱ ጥያቄዎች ማብራሪያ በመስጠት ላይ ይገኛሉ ተብሏል። ፓርቲው ዛሬና ነገ በሚኖረው ምክክር በተለያዩ ሀገራዊ፣ ፖለቲካዊና
ተያዥ ጉዳዮች ላይ ይወያያል ተብሎ ይጠበቃል። ሰማታት የተሰውለት ዓላማ ጥቂቶች ለጥቅማቸው ሲሉም ትግሉን ለራሳቸው ፍላጎት እንዳዋሉት ነው የተገለጸው። የትግራይ ዲሞክራሲያዊ ትብብር ትዴት በህዋት አፋኝ ስርዓት የተነሳም በትግራይ ክልል መንቀሳቀስ እንዳልቻለ ማስተዋወቁን መዘገባችን ይታወሳል። ትዴት አባሎችና አመራሮች በደህንነቶች እየተደበደቡ ነው፣ በዚህም ምክንያት ለቀጣይ ምርጫ ዝግጅቴ ህዋት እንቅፋት እየሆነብኝ ነው ማለቱ አይዘነጋም። ለመረጃው ዋልታን በዋቢነት ተጠቅመናል። የተከብራችሁና ተወዳችሁ የአማራ ሚዲያ ማዕከል ተከታታዮች የዕለቱ ዜናዎች እነዚህ ነበሩ። ስለተከታተላችሁ እጅግ በጣም እናመሰግናለን። ከዜናዎቹ ጋር አብራችሁ ቆይታ ያደረኩት አባይ ዘውዱ ነበርኩ። ሰላም ለሁሉም።